ለሕገ መንግስቱ ለሕዝቦቼና ለህሊናዬ የገባሁት ቃል ለማክበር ስል በገዛ ክብራትልትና አብናይ ነው ማንት ሐጻር መደብና ክብርት ወይዘሮ ኬሪያ ኢብራሂም ናይኢትዮጵያ ፌደሬሽን ቤት ምክሪ አፈጉባኤ ኾይና ንብርክት ዝበሉ ዓመታት ክተገልግል ዝጸንሐት ዓባይ በዓል ስልጣን እያ ወይዘሮ ኬሪያ ኢብራሂም ሎም ዓንቲ ንዜና ማዕከናት ኣብ ዝሃበቶ መግለፂ ካብቲ ቦታኣ ካብቲ ናይ ፌደራል መንግስቲ ስልጣና ባዕሊት ኣብ ፍቓዳ ከምዝወረደትን ከምዝለቐቐትን እያ ኣፍሊጣ ናብዚ ውሳነ እዙይ ዘብፅሓ ዝርዝር ዝበለ መግለፂ ን15 ደቂቓ ዝኸውን መግለፂ ሂባ እያ ባዕሊታ ኣብቲ ዝተዛረበቶ ቪድዮ ክሳዕ ትሰምዕዎ ንእሽተይ ግን ተወሳኺ ርእቶና ክንህበሉ ኢና ንሱ እውን እንታይ እዩ እዚ ብኣብይ ኣሕመድ ዝምራሕ ጉጅለ ዕሱባት ንናይ ኢትዮጵያ ሕገ መንግስቲ እናጣሓሰ ልዕሊ መላእ ህዝቢ ኢትዮጵያ ዘብፅሖ ዘሎ ግፍዒ ንዝሓለፈ 2 ዓመት ክንሪኦ ፀኒሕና ኢና ብፍላይ ከዓ ኣብ ልዕሊ ክቡር ህዝቢ ትግራይ ኣብ ልዕሊ መንግስቲ ትግራይ ኣብ ልዕሊ ህዝባዊ ወያነ ሓርነት ትግራይ ዘብፅሖ ዝፀንሐን ዘብፅሖ ዘሎን ግፍዕታትን ወንጀላትን ኩሉና ንዕዘቦ ዘለና ነገር እዩ ሎሚ ድማ ወይዘሮ ኬሪያ ኢብራሂም ኣብዚ እዋን እዙ እቲ ጉጅለ ዕስዋት ናይ ኣብይ ኣሕመድ ነቲ ናይ ኢትዮጵያ ሕገ መንግስቲ ከመሓይሾ እየ ኣመሓይሸ ኣብ ስልጣን ዝፀንሐሉ ግዜ ከናውሕ እየ ዝብል ተንኮል ይጥቀምን ይፍትንን ስለ ዘሎ ስልጣን ካብ ሕገ መንግስቲ ወፃኢ ካብ መረፃ ወፃኢ በዚ ኣብዚ እዋን እዙ ኣብዚ ዓመት እዙ መፅኡ ዘሎ ናይ ለበ ዳሕማ ምኽንያት ስልጣኑ ከናውሕ ይፅዕር ስለ ዘሎ ብመስዋእቲ ናይ ደቁ ዝረኸቦ ዲሞክራስያዊ መሰሉ ተጠቒሙ ኣብ ትግራይ ኣብ ክልለይ ሕገ መንግስተይ ተጠቒመ መረፃ ከካይድ እየ ንዝበለ ህዝቢ ትግራይ ከዓ ፅባሕ ድሕሪ ፅባሕ መፃኳ ክወግአካ እየ ኣዴታት ክሞታ እየን ቆልዑ ክመቱ እዩም እናበለ የፈራርሕ ስለ ዘሎ ነዚ ናይ ኢትዮጵያ ሕገ መንግስቲ ንምፍራስ ዝግበር ዘሎ ተንኮል ተሳታፊት ኣይከውንን ብምባል እያ ካብቲ ዝነበረቶ ናይ ፌደራል መንግስቲ ስልጣን ባዕሊታ ብፍቓዳ ለቂቓ ዘላ ክቡራት ተኸታተልትና ናይ ወይዘሮ ኬሪያ ኢብራሂም ካብ ስልጣና ባዕሊታ ምውራድ እቲ ናይ ኢትዮጵያ ናይ ፖለቲካ ቅልውላብ ኣብ ዝለዓለ ጫፉ በፂሑ ከም ዘሎ እዩ ዘርእየና ዝኾነ ኮይኑ በዓልትኹም እቲ ናይ ወይዘሮ ኬሪያ ኢብራሂም መግለፂ ተኸታተልዎ ስለዚ ባጭሩ ይሆናል አይሆንም የማለት መብት ያለው የፌደሬሽን እንጂ የከፍተኛ ምሁራንና የጠቅላይ ሚኒስተር ውሳኔ አይደለም የምሁራንና የአገራት ተመክሮ 100% እንደ ቅቡልነት ተወስዶ የሕገ መንግስት ትርጓሜ ብቻ ነው የስልጣን ማራዘሚያ ክፍተት በሕገ መንግስቱ የሚሞላው ብሎ መወሰን የህዝቦች ሉዓላዊነትና የምክር ቤቱ ወሳኝነት ተነጥቆ እንደተወሰደ አድርጌ እቆጥረዋለሁ። ምክንያቱም በዚህ ጉዳይ ላይ ወሳኙ ምክር ቤት ሆኖ ሳለ በውጭ የተወሰነለት ህጋዊ ልባስ ለማልበስ እንዲደረግ እየተደረገ ነው። ይሄ ደግሞ በተለይ በተለይ ለምክር ቤቱ አባላት ለሕገ መንግስቱ ለወከላቸው ህዝብና ለህሊናቸው እንዲቆሙ የማያደርግ ታሪካዊ ስህተት ነው። እንዲህ የምልበት ምክንያት የተሰጡ መግለጫዎችና ሐሳቦች ይህንን ውሳኔ ካልተተገበረ ይህንን ውሳኔ በአጣሪ ጉባኤ በምክር ቤቱም ይሁን በአጣሪ ጉባኤ ውሳኔ ካልተወሰነ ወየላችሁ የሚል መግለጫ አይነት ተሰጥቷል። ይሄ እንደ ምሳሌ ለመጥቀስ በራሴ መብት ተጠቅሜ መንግስቴን በምርጫ ነው እምመርጠው ያለው ህዝብም የጦር
የማዝመት ዛቻ ወርዶበታል። ይህ ማለት አስቀድሞ የተወሰነ መሆኑን ያሳያል። ስለዚህ የተከበራችሁ የአገራችን ብሔር ብሔረሰቦች ህዝቦች የተከበራችሁ የምክር ቤት አባላት ኩብራትና ኩብራን እኔ ሙስሊም ወጣት ሁኜ የሴቶች እኩልነት የሃይማኖት እኩልነት ሙሉ መብት ያረጋገጠ ወጣቶች ከጦርነት መማገድና እንዲሁም የጦርነት ጭፍጨፋ ሰለባ ከመሆን ያስቆመ የእምነት እንዲሁም የብሔር ብሔረሰቦች እኩልነትን ሙሉ መብት ያረጋገጠ ህገ መንግስት መካድ ስለማልፈልግ የመላ የአገራችን የብሔር ብሔረሰቦች ህዝቦች ቃል ኪዳን የሆነው ህገ መንግስት የማክበር እና የማስከበር አደራ በመሐላም ጭምር ተቀብዬ እንዲሁም የፌዴሬሽን ምክር ቤት አፈ ጉባኤ ሁኜ ይህንን ተግባራዊ ለማድረግ የተሾምኩትን ህገ መንግስቱን ሲጣስና እንዲሁም አምባገነናዊ መንግስት ሲመሰረት ተባባሪ መሆን ስለማልፈልግ ለፌዴሬሽኑ ባለኝ ታማኝነትና እንዲሁም በህገ መንግስቱ አንቀጽ 13 እና አንቀጽ 9 መሰረት ህገ መንግስቱ የማክበር የማስፈጸምና የማስከበር እንዲሁም ተገዢ የመሆን ህገ መንግስታዊና ዜግነታዊ ግዴታዬ ስለሆነ በህገ መንግስታዊ ተግባራት መሳተፍ ስለማልችል በህገ መንግስት ትርጉም ሽፋን ህገ መንግስቱንና ህገ መንግስታዊ ህብረ ብሔራዊ ፌደራላዊ ስርዓት አደጋ ላይ የሚጥልና አምባገነናዊ መንግስት የሚያመራ የህገ መንግስት ትርጉም ለማስወሰን በፌደሬሽን ምክር ቤት አፈ ጉባኤነት ሁኜ መምራት አልፈልግም፣ አልተባበርም፣ አልፈጽምም። የዚህ ታሪካዊ ስህተትና የሴራ ፖለቲካ ተባባሪና አስፈጻሚ መሆን ህሊናዬ አይፈቅድልኝም። የተታገልኩለት ፖለቲካዊ አላማ እንዲሁም ለዚህ ስርዓት የወደቁ ሰማዕታት አደራና የብሔር ብሔረሰቦችን አመኔታ አልክድም። ራሴን በራሴ የማወሰን መብቴን ተጠቅሜ የሚያስተዳድረኝን መንግስት ህገ መንግስታዊ በሆነ መንገድ መርጬ ነው የምተዳደረው ያለው የትግራይ ህዝብም እኔ የወሰንኩልህ ካልፈጸምክ በስተቀር አይሆንም ብሎ የጦር ዘመቻ የማዝመት ዛቻና ይህንን የማዝመት ዛቻም ህገ መንግስታዊ ልባስ የማልበስ የህገ መንግስት ጥሰት ለማርቀቅና ለማጽደቅም አልሳተፍም። ይህንን በማለት ለህገ መንግስቱ ለህዝቦቼና ለህሊናዬ የገባሁት ቃል ለማክበር ስል በገዛ ፍቃዴ ከፌዴሬሽን ምክር ቤት አፈ ጉባኤነቴ ያሰናበትኩ መሆኔን አሳውቃለሁ። በዚህ አጋጣሚ የፌዴሬሽን ምክር ቤት አባላትም የዚህ ታሪካዊ ስህተት ተሳታፊ እንዳይሆኑ እና በውሳኔያቸውም ሁሉ ለህገ መንግስቱ ለወከላቸው ህዝብና ለህሊናቸው እንዲቆሙ በዚህ አጋጣሚ መልእክቴን አስተላልፋለሁ። የኢትዮጵያ ብሔር ብሔረሰቦች ህዝቦች እንዲሁም ለህገ መንግስቱና ለፌደራል ስርዓቱ ወገን የሆናችሁ ኃይሎች ለህገ መንግስቱ ከማንኛውም ጊዜ በላይ ዘብ እንድትቆሙ ያለኝን ጽኑ እምነት በመግለጽ በስራ ጊዜ የሰጣችሁኝ አመኔታና ለተባበራችሁን ሁሉ እያመሰገንኩ ልባዊ ምስጋናዬን አቀርባለሁ። ክብርና ሞገስ ለትግሉ ሰማዕታት። ክቡራት ተኸታተልትና ናይ ሎም መዓልቲ ብጣዕሚ ሓፀር መደብና ኣብዚ ኣክትዛዘምያ ብካሊእ ቪድዮ ክሳዕ ንራኸብ ድሓን ቅኒዩ ድሓን ኩኑ።